ኳስ እያያችሁ ነው። የአፍሪካ ዋንጫ እንዴት ነበረ? በዚህ ዓመት እንግዲህ የአፍሪካን ካፕ ኦፍ ኔሽን ኦፊሻል ስፖንሰር ቴክኖ ነው። ይህንንም በማስመልከት አዲሱን የቴክኖ ስፓርክ 20 ፕሮ ፕላስ የተሰኘውን ስልክ በዚህ በአፍሪካን ካፕ ኦፍ ኔሽን ፓኬጂንግ ስፔሻል ኤዲሽን አድርገው አውጥተውታል። አንቦክስ እናደርገው። አንቦክሲንግ ኤክስፒሪየንሱ በጣም ደስ የሚል ነው። ምክንያቱም ቦክስ ውስጥ ሁሉንም የሚያስፈልጋችሁን ነገር ታገኛላችሁ። ከቨር፣ የስክሪን ፕሮቴክተር ይሰጣችኋል። በተጨማሪ ኤርፎን ታገኛላችሁ፣ ቻርጀር። ፓኬጂንጉ በጣም ነው ሳትስፋይ ያደረገኝ። እዚህ ስልክ ላይ በጣም ትላልቅ የሚባሉ አዳዲስ ሜጀር ቼንጆች አምጥቷል። ከዛ ውስጥ እንግዲህ 108 ሜጋፒክስል ሜን ካሜራው በጣም ብዙ ዲቴል ካፕቸር የሚያደርግ ነው። በተጨማሪ ደግሞ ዲዛይኑ ነው ቤዝለስ የሆነ በሁለቱም ሳይድ ከርቭድ የሆነ አሞሌድ 120 ሄርዝ ሪፍሬሽ ሬት ያለው ዲዛይን ያለው ስክሪን ይዘው የመጡት። ስለዚህ ሙሉ ሪቪው ቪዲዮ ይዤላችሁ እመጣለሁ። ይመቻችሁ።